ድራዊ እረኛ ያጣች ሀገረ ኢትዮጵያ ሶራዊው ጋዝጠኛ በሀገሩ ፍርስራሽ ላይ ቆሞ ሀገራቸውን ከማፍረሳቸው በፊት የነበረውን ሁኔታ መለስ ብሎ በመሬት ያስተዋወሰ በእንባስ ይጽፍ ተከፋፍለን ነበር እንጭቃጭቅም ነበር ንከራከር ንጣላ ነበር መንፈሳዊ ሴቶች ወድቀው ነበር ማናችንም ለማናችንም ግዳል ነበርንም ይላል ትኩረት የተነፈገው የመከራ ቤተ ሙከራ ማራም የተነግና የኦነግሽን የደምጆች በቀለኛ ማራ እንዲፈጠር የተደረጋለው አደገኛው አካሄድ ህጋዊነትን የተላበሰ የመጣው ጭፍጨፋና ሞራ ኢትዮጵያ ውስጥ በአሁኑ ሰዓት ዲያብሎስ አማራንና ኦርቶዶክስን ለማጥፋት በሙሉ ኃይሉ እየተንቀሳቀሰ ነው። ሰላም ጤና ይስጥልን። ይህ ጎልጎል ሚዲያ ነው። እንኳን ወደ ተመራጩ ሚዲያ በሰላም መጣችሁ። ክቡራትና ክቡራን ቻናችን ቤተሰቦች አክብሮታዊ ሰላምታችን በየላችሁበት ይድረስ ተወደዳችሁ አድማጮቻችን እንደምን አላችሁ? አዳዲስ መረጃዎች ሲለቀቁ እንዲደርሳችሁ ሰብስክራይብና ደውል መክቷን በመጫን ቤተሰብ ይሁኑ። ከታሪክ አለመማር የታሪክን አስከፊ ገጽ ለመድገም ያስገድዳል። እስከ ፍጻሜው አብሮንታችሁ አይለይን እያለን እንደሚከተለው ማስደመጥ ጀመርን። ሰናይ ጊዜን ተመኘን። ሶራዊ ጋዜጠኛ በሀገሩ ፍርስራሽ ቆሞ ሀገራቸውን ከማፍረሳቸው በፊት የነበረው ሁኔታ መለስ ብሎ በመሬት ያስተዋወሰ እንዲህ በእንባው ጻፈ። ተከፋፍለን ነበር እንጭቃጭቅ ንከራከር ንጣላ ነበር መንፈሳዊ ሴቶች ወድቀው ነበር ማናችንም ለማናችንም ግዳል ነበርንም ሌሎች ደግሞ ራሳቸውን ገለልተኛ አድርገው በሩቅ ቆመው ያዩን ነበር ሌሎችም በለት ህይወታቸው ላይ ተጠምደው ነበር ማንንም እያስተዋላል ነበር የሄደት ያደረ ተነከረና ቀዳዳ ሲያገኝ ድንገት ፈነዳና ሀገራችንን በሁላችንም ላይ አፈረሳተኝ ሀገራችን አይናችን እያየ ሳናስበው ድንገት ፍታችን ላይ ነደደች ያኔ ታዲያ ማናችንም በሰዓቱ ሀገራችንን በማፍረስ ሂደት ላይ እንደነበርን አላስተዋልንም ነበር ሀገራችን መፍረሷን ያወቅነው ሀገራችን ፈርሳ ሲጨለመብን ነበር በወቅቱ አለን አለን ሲሉ የነበሩ የቡድኑ መሪዎች ጨምሮ ህፃናትና እናቶችን ሳይምር በወቅቱ ገለልተኞች የነበሩትን ሳይለይ ሀገራችን ሁላችንንም በፍርስራሹ ላይ ቀረችብን ቀበረችን እያለ ይቀጥላል ዛሬ ሶሪያውኑ ሀገራቸውን ዳግም ማግኘት ይፈልጋሉ አላገኙአትም የለችም ማግኘትም አይችሉም ኢትዮጵያውያን በሶሪያውን መማር አለብን አንዱ ሲሳደድ ሲገደል ሲበደል ዝም ብለን ያየን ነው ሳያስቡ የጀመሩት ቀረቶ ለመመለስ ያስቸግራል እንደሚባለው እኛ ከሶሪያ መማር አለብን ያሳደግነው በግ ትበለዋለም ያሳደግከውን በግ ትበለዋለም ያሳደግከው ተኩላ ግን ይበላሃል በግና ተኩላ ማርባት አማረ እንበልና እንጀምር ለበጉ ምግብ እየሰጠኸው አሳደግከው በግ ይለምድሃል ለተኩላም የጅህን እየመገብክ አሳደግከው ተኩላም ይለምድሃል ሁለቱም አብረው ተላምደው ያደጉ ካደጉ በኋላ በጉን ትበለዋለም ተኩላው ካደገ በኋላ ግን አንተን መልሶ ይበላሃል ሁለቱ የተላመደበት መንገድ የተፈጠራቸው ነው መለየት አለብን የተኩላ ስብና ሲሉ የሰለነቦና ሊቃን የሚጠሩት የስብና አይነት አለም ተኩላዊ አምሮ ያላቸው ሁሉ የሚፈልጉት ነገር አላቸው የሚፈልጉትን ነገር ለማግኘት ሌሎችን ተመሳስለው በማጥቃት የግነታቸውን የሚለኩ ለዚህም የተኛውም አይነት ማህበራዊ ህጋትና ስርዓትን የሚጥሱ አይነት ማንነቶች ማለት ነው ተኩላ እንጂ ሰውነት አለመሆኑን ማመን ነው ተኩላ ማንን ተፈራለም ተኩላ ማንን ተፈራለ ቢሉት የሰው ልጅ ይላል ይሄ ፍርሃቱ ግን ይለቀዋል የሚለቀው ታዲያ ሲላመድ ነው አላመድ ነው ወገንህን ይመስልና በመላመድ ፍርሃቱ በቀብሮ በማይናወጥ አውሬነቱ ከጊዜያዊነት በኋላ ይሰቀጥቀዋል በራሱ ውስጥ ቤተሰብ መስርቶ የሚኖር የፍቅር ስብና አብነት ነው ተኩላ ለቤተሰቡ አባል አንድ ለሌላው የህይወት ዋጋ በመክፈል ይሞትለታል ተላምዶ በማጥቃት ጀግነቱን የሚለካው እሱ ሲወለድ መስማትም ማየትም የማይችል ዲፍ ብላይንድ ቢሆንም ከ11 ቀናት በኋላ ከሰው 20 አጥፍ የማየት የመስማት የማሽተት የመዳሰስና የመቅመስ የስሜት ዋሳቶችን ተጠቅሞ 13 ዓመታትን ይኖራል። ካለማችን ተኩላዎች ወርልድ ሞስት ሪቴንድ የተባለው አደገኛው ተኩላ የሚገኘው ኢትዮጵያ ውስጥ ነው ይላል ኢማኑኤል ቢግ ስካይ። ሰው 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 አልሸት ብሎ ሲሰለች አራዊነት በድንቀት አፈጣጥራቸው አረፍት ያደርጋሉ ጉማሬም እንዲሁ በድንቅ ቻይ ህይወቱ ሚስጥር ውስጥ ርቀት ያኖር ያናራግራል
የሱ ያህል አንበሳን ነብርን ንባብንም ሆነ ማንንም ልትፈራ አትችልም። የሰው ልጅም የእሱን ያህል የገደለ የለም። ዛፍ ላይ ብትሰቅል ዛፉን ገንድሶ ይገድላል። መኪና ውስጥ ብትሆን ይገለብጥሃል። ጀልባ ውስጥ ካገኘህ ይገለብጥሃል፣ ይገልሃል። በቃ አይምርህም፣ አታመልጠውም። እስክትሞት ሳያረጋግጥ አይለቅህም። ለነገሩ የሚገልህ በአንድ ምት ወይም ንክሻ ነው። አንዴ አንድ አንዴ ሲነክስህ የሚያሳረፍብህ ጉልበት 8100 ኒውተን ፎርስ ነው ይባላል። አፉ 180 ዲግሪ ይበረግዳል። ለምሳሌ አፉን ከከፈተ ፊቱ ማየት አትችልም። የምታየው ጥርሱንና መንጋጋውን ነው። ፍጥነቱ ደግሞ አይጣል ነው። 20 ማይልስ በሰዓት ይጋልባል። ካገኘ ይገድልሃል። የሚገድልህ መግደል ስላለበት እንጂ ሊበላህ አይደለም። እሱ ሳር በል ነውና አሟልቶ አይሰጥም። ግማሽ እድሜውን በውሃ ውስጥ እየኖረ በውሃ ውስጥ መተንፈስ አይችልም። ሁሌም አፍንጫው ከውሃ በላይ ነው። ውሃ ውስጥ እየኖረ መዋኘት አይችልም። በመሬት ላይ እየጋጠ ቢኖርም ውሃ ነፍሱ ነው። ውሃ ውስጥ የሚመላለሰው ታዲያ በእግሩም ወለሉን ረግጦ የተራመደ ነው። ሰው ሲሰለች እንስሳ ማረፊያ ይሆናል። ብዙ ድንቅ ነገር አላቸው። እሳት የሚተፋው ድራጎንን፣ ሲተነፈስ እሳት የሚተፋም ጥይት፣ ጦርና ሰይፍ የማይበሳው ቆዳ የለበሰ በስድስት እግሮች የሚራመድ አውሬ ነው። ከትላልቆቹ አራዊት እስከ ትላልቅ ከሾሆ እስከ ፍራፍሬ አንድንም የማይምር ከርሳም አውሬ ነው። አውቶቡስ የሚያክል ቁመት አየር ላይ የተመዘገዘገ እሳት የት እየተፋ ያደግነውን ጠብቶ የሚበላ አስፈሪ አውሬ ነው። ሲሻው በስድስት እግሩ እየዘለለና እየሮጠም ምድርን የሚቀውጥ ሲሻው ደግሞ እንደ እባብ መሬት ለመሬት የሚሳብ እሳት ተፊ አውሬ ነው። ምራቁ፣ ጥርሶቹ፣ ገላውን ድፍን ሰውነቱ መርዛም ኬሚካሎችና ባክቴሪያዎችን የሚያመነጩ እንግዳይ መርዘኛ ነው። በ12 ዓመታት አንዴ የሚወለደው ይህ አውሬ በውቅያኖስና በደሴቶች በሁሉም ዓለም ይኖራል። በመጽሐፍ ቅዱስ ስሙ ተጠቅሷል። ከቻይና ዓመታት መካከል አንድ በስሙ ተሰይሟል። በቅርቡ በአርጀንቲና ሳይንቲስቶች አንድ ዘሩን አግኝተዋል። ኮሞዶ ድራጎን የሚባል አንድ ዘሩ ሲተነፈስ እሳት ባይተፋም ዛሬም አውስትራሊያ እንደሚገኝ ተመራማሪዎች ይገልጻሉ። ይህ ኤክስትሪምሊ ፓወርፉል የሚሉት አውሬ ከዳይኖሰር ቀድሞ ከምድር ላይ ጠፍቷል ነው ያልኩህ በነበረ ተተክቷል። ሞትን ማሸነፍ ያልቻለው ኃያልነቱ፣ መጥፋትን ያልተደገው ግድነቱ ታዲያ ሲኖርም እንጂ የሚያሰጠው ትልቅ ድግመትን ጥሎበት ነበረም። ወተት መርዙ ነበር። ወዳምነቱ ያገኘውን ልሰልቅጥ ማለቱ ጉልበቱ ተነስቶ የሚዘረውረው ወተትን አያስምረውም ነበርም። ወተት ያስጠጉለትና ተሰስተግቦ ይጠጣና ለረጅም ሰዓት ሲወድቅ አናቱን እየበረቀሱ ይገድሉት ነበርም። ከድራጎን ጂኦ ና ነው የተወሰደው። ይህ ደግሞ ልንማርበት ይገባል። ከታሪክ አለመማር የታሪክን አስገጠ ለመድግም ያስገድዳል።